በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት በማድረግ በዕለተ ነሐሴ ሰባት ዕለተ ቅዳሜ የሚጸለይ የሚነበብ የእመቤታችን ምስጋና አባታችን ክቡር አባ ጊዮርጊስ ዘጋስጫም የተወለደበትና ባረፈበት በነሐሴ ሰባት አባታችን የደረሰውን የእመቤታችንን ምስጋና አርጋኖኗን ማንበብ እንጀምራለን። አርጋኖን ዘቀዳሚት የዳዊት ልጅ ድንግል ሆይ ለአንቺ ይገዛለሁ፣ ለአንቺም ከእግርሽ በታች ሰግዳለሁ፣ በፊትሽም እማልላለሁ። የይቅርታ ብላቴና ሆይ ለልጅሽ መንግስት እገዛለሁ። የምሕረት ብላቴና ሆይ የአርሞኒየንም ጠል በጽዮን ተራሮች ላይ እንዲወርድ እንዲሁም ደግሞ የልጅሽ የቸርነት ጠል በላይ ይውረድ። ከሰውነቴም የኃጢአቴን እርኩሰት ይጸብ፣ አጥንቴንም ያለምልምልኝ፣ የስጋዬንም አዳራሽ ይቀድስ። የሽቶሽ መዓዛ በላይ ይዋሃድ፣ እንደ አሮን የክህነቱ ሽቶ በጽም ላይ እንደወረደ እስከ ልብሱን ዘርፍ እንደደረሰ። በዕብራይስጥ ማርያም የተባልሽ የተመረሽ ቅድስት ድንግል ማርያም ሆይ የልጅሽን ጭፍሮች ሰይፈጅ እግሮቹ ሽሙልኝ። ትጉሃን ሰራዊቱም ደጁን ይክበቡ፣ የአይናውንም የክንዱ ኃይል ረዳት ይሁነኝ። የተቃራኒ ጸብ ክርክር እንዳያሸንፈኝ በጦር ስለት የሚወጋ በሰረግላውም የሚመካ በፈረሰኞች ሰልፍም ኃይለኛውን ምሽግ የሚመሽግ ጸላት እንዳያሸንፈኝ ስጋ የለበሰ ሁሉ መመኪያ ድንግል ሆይ ነፍስ የተዋሃዳቸው ፍጥረት ሁሉ አክሊል የዓለም ሁሉ ቤዛ ነፍሴን ከክፉ ነገር ወደ ገሃነምም ከምትወስድ የጥፋት መንገድ አድኛት። ሳትዘራ ስንዴ ያፈራች ዝናብም ሳይዘንብባት የወይን ፍሬ ያስገኘሽ ማረሻ ያልዞረባት እርሻ ድንግል ሆይ የኦሪትና የነቢያት ቃል ዝናብን አጠጭኝ። በሐዋርያት ወንጌል ቃል ፈሳሽነትም አዲስና ብሉይን እንዳፈራ አድርጊኝ። የኃይል መንፈስ የተመልቱን የተደነቁ የተመረጡትን ሐዋርያትን ሐዋርያት ዋጋ እንድቀበል አድርጊኝ። ልቡና የሚገልጽ እውቀት የሚያበዛውን መንፈስ የተመሉ ሐዋርያትን እሴት እንድቀበል ማለቴ ግን በእኔ ገድል በትሩፋቴ አይደለም፣ በአንቺ ደግነት በንጽህናሽ ነው እንጂ። በጸሎትሽም ረዳትነት ይህን ላገኝ እወዳለሁ። ድንግል ሆይ በሃይማኖት ጭንጫ ላይ የተመሰረተች መሰረት የማትፈርስ የነፋሳት ኃይል የጎርፍ ፈሳሽ የዝናምም ወጀብ የማይበረታታባት አጥር ቅጥር ሆይ እኔን ከጥፋት ጎርፍ በአመፀኞችና በበደለኞች ላይ ከምትመጣ የመቅሰፍት ኃይል አድኝ። የመለኮት አዳራሽ ድንግል ሆይ የሰማይ ሰራዊት ጾታ ያደረብሽ ንጽሕት ሆይ ህብሩ ልዩ ልዩ በሚሆን ብርሃን በተገጸ የቅዱሳን አዳራሽ ውስጥ መኖርን ክፈይኝ። ከቤት ህንፃ በላይ የታነች ሰገነት ድንግል ሆይ ወደ አርያም ከፍ ከፍ እንድል በልጅሽም በምስጋናው አዳራሽ ውስጥ የተሰወረው ሚስጥር መርምሬ ለማወቅ ወደ ሰማይ ዳርቻ ከፍ ከፍ እንድል ወደ ላይ እንድመሰጥ አድርጊኝ። ለዘላለሙ የማትገፊ የማትፈርሽ አምባ ድንግል ሆይ በአንቺ የተጠጉትን ከሚቃረናቸው ጠላት ጸብ ክርክር አድኝኝ። የትንቢት አዝመራ ድንግል ሆይ የቤተ ክርስቲያን ለውዝ ገውዝ በጨረቃ ጊዜ የምታፈራ የወይን ፍሬ አበባ የሚሻተትብሽ ፍሬውም የሚከማችብሽ ጽድቅ ፍሬን እንዳፈራ የወንጌል ቡቃያ አድርጊ። መስገጃ መማለጃ የኃጢአት ማስተሰሪያ የምትሆኝ የምስጢር ታቦት ድንግል ሆይ ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ኃጢአቴን አስተሰርይልኝ። ድንግል ሆይ የተገፉት መሸሻ የሚያጥሩት አጥር ቅጽር የመዋያን ሰማዕታት አክሊል ገድላቸውን የፈጸሙ ብፁዓን የጻድቃን ዋጋቸው የሀጣን እረፍታቸው የደከሙት ጉልበት የነዳያን ሀብት የንጹሐን መመኪያቸው ያደፉት ከርኩሳቸው የሚነጹብሽ ያዘኑትም የሚጽናኑብሽ ደስ ያላቸው የትርላ ደስታቸው ፍጻሜ የማስባር ረዳት የደናግል ትዕግስት በፍጹማን መነኮሳት በሰውነታቸው ውስጥ የምታበር ይንቁ በየተራራው በየዋሻው በየጎድጓዳው ውስጥ በጎድጓዳው ምድር በሚኖሩ ቅዱሳን ዋጋ ባህታውያንን የምትጎበኝ እርግብ ከገዳማውያን ጋር የምትኖር መንፈሳዊት ወፍ በሃይማኖት የሚጋደሉት ጋሻ ጦር የሚዘፍኑት መሰንቆ የዘፈን ዕቃ የልዑል እግዚአብሔር የምስጋና ኃይል የአየራት ምጥቀት የሰማያት ልዕልና ናቸው። የምድር መሰረት የቀላያት ጥልቀት የሚያዝያ ፀሐይ ብርሃን የጨረቃና የከዋክብት የናሪዮ ብርሃን ጸዳላቸው መልካቸው የምድረ በዳም አበቦች ጸዳል የገነት አበባ መልክ በውስጣቸው የተዋሃድሽ መዓዛ ድንግል ሆይ ለአፍንጫ የሚከረፋው የኃጢአቴን ክፉ ሽታ ወደ ሰማይ እንዳይወጣ በሃይማኖት ሽቱ አጣፍጭኝ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ
ወደ አንቺ እለምናለሁ፣ የጸሎት ሙዳይ ሆይ፣ የምልጃ ጽንሕህ የጥምቀት ልጆች የዕጣናቸው መወዝወዥ የጸሎትን ሥጋ የለበሰውን ፍጥረት ጸሎት ወደሚሰማው ወደ ልዑል እግዚአብሔር ዙፋን ፊት አድርሹ። ጸሎቴን በአንቺ ስም እንደ ንጹሕ ዕጣን ሽታ ነውር ነቅፋም እንደሌለበት መስዋዕት መዓዛ የተወደደ ይሁን። እግዚአብሔርም የወደደውን ምክር እንዳስብ አድርጊ። ከክፉም አመፅ መንገድ ሁሉ እንድቀር የቅዱሳንንም የጽድቃቸውን ፍለጋ እንድከተል ከንጹሐንም በጎች እርሳቸውም ጻድቃንን ከእርሳችሁ ጋር እንድቆጠር አድርግኝ። ለበጎ ስራም እንድተጋ ተግቼም ለመፈጸም ስልጣን እንዳገኝ ሰርቼም እንድፈጽም የማያርጅ የማይጠፋውንም የጽድቅ አክሊልን እንድቀበልም በገድልም ጽኑዋን ከሆኑት ማህበር ጋር አንድነት እንደሆን አድርግኝ። ንጽሕት ሆይ ከስጋና ከነፍስ የርኩሰት ንጹሕ አድርግኝ። የረከሰውን ለማጽዳት ልጅሽ ይችላል። ዳዊት በመዝሙር እንደተናገረ እንዲህ ሲል በሂሶጵ እርጨኝ ጸብኝ፣ ከበረድም ይልቅ እነጻለሁ፣ ከነፍስና ከስጋ ቁስል ፈውሽኝ። የባለ መድኃኒት እናት ሆይ የታመመውና የቆሰለውን ለመፈወስ ልጅሽ ይችላል። ዳዊት በመዝሙሩ እንደተናገረ እንዲህ ሲል ማረኝ አቤቱ ድውይ ነውኝና ፈውሰኝ። አቤቱ አጥንቶቼ ታወከዋልና የሰራሁትን ኃጢአቴን ባሰብ ጊዜ ነፍሴ ደነገጸች፣ ልቤም ታወከች፣ ከራሴ እግሬ ድረስ ስቅጥጥ ስቅጥጥ አለኝ። እንዲህ ሲል ሊወቃቀሱት ከማይቻል ከዚህ ዘለፋ ከዚህ ጸብ ክርክር አንደበትም በማሳመርም ቢሆን ተናግሮ ለመዳን ከማይቻል በዚህም እንዳልድን አወቅኩ። እርሱ እግዚአብሔር ይመረምረኛልና በእርሱ ዘንድ ሐሰት አይጠቅምም፣ በእርሱ ፊት የሐሰት ምስክር አይቆምም። ነፍሴንም እንግዲህ እንዲህ ይላት ጀመርኩ፣ ነፍሴ ሆይ ይህ ነገር አይረባሽም፣ አይጠቅምሽም። በፍርድ ቀንም የሐሰት ምክንያት አያድንሽም፣ በፊቱም ሐሰት መናገር አይቻልም፣ እውነተኛ ዳኛ ነውና። ነፍሴ ሆይ የፍርድ ቀን ነገር መውጫ አንደበት በማቀልጠፍ በጸብ በክርክር እንዳይሆን እወቂ። ነፍሴ ሆይ የልዑል ፍርዱ በመማለጃ በጉቦ እንዳይሆን እወቂ። ነፍሴ ሆይ በመንግሥተ ሰማያት ደጅ ምድራዊ ባለጸጋነት አይረባምና አይጠቅምም፣ እወቂ። በፊቱም አድላትና ፊት መንሳት የለውም። ባለጸጋውን ስለ ሀብቱ ብዛት አያፍረው። ነፍስ ሆይ ዋጋው የበዛ እንቁ በእርሱ ዘንድ እንዳይወደድ ወቂ። ምንም የሚያበራ የህንደኬ እንቁ ቢሆን ቁጽልጽልም የአረብ ወርቅም ቢሆን አይረባም፣ በጎ ስራ ብቻ እንጂ የዋህ መንፈስ የበጎ ስራ እንጂ። ነፍስ ሆይ አደባባዩ የሚያስጨንቅ ጉባኤው ጽፍቅ መኮንኑ እውነተኛ ሰራዊቱም የሚያስፈሩ እንደሆኑ ወቂ። ነፍስ ሆይ ማዕበል ሞገዶ የሚፈላ የእሳት ባህር ለሀጣን እንደተዘጋጀ ወቂ። ለመግባት የተከፈተ ነው፣ ለመውጣት ግን አይቻልም፣ በጨለማ ቁልፍ የተቆለፈ ነውና። ነፍስ ሆይ በእሳት አለንጋ መገረፍ ለሀጣን የተገባ እንደሆነ ወቂ። ኩነኔውም የሚያስፈራ ነው፣ እሳቱ የማይጠፋ ትሉ የማያንቀላፋ ነው። የሚገርፉትም አይሰንፉም፣ ከመግረፍም አያቋርጡም፣ የሚያስጨንቁትም አያርፉም፣ አያንቀላፉም። ነፍስ ሆይ ጨለማ የለበሱ የገሃነም ሰራዊት መላእክተ ጽልመት ይቆዩሻል፣ ፊታቸውም የሚያስፈራ ነው። ከእርሳቸው ፊታቸው የአንበሳ የሆኑ አሉ፣ ፊታቸውም የባቢ ፊት የሆነ ከእርሳቸው ውስጥ አሉ። ከእርሳቸውም ፊታቸው የጓጉንቸር ፊት የሆኑ አሉ፣ ዓይናቸውም እንደሚነደው እሳት ነው። ጥርሳቸውም በማናፊያ እንዳናፉት ከእሳት ውስጥም እንደወጣ ብረት ሽንካር ነው። ነፍስ ሆይ ከልዑል ፍርድ በክርክር መውጫ ማምለጫ እንደሌለሽ ወቂ። የፍጥረቱንም ሁሉ ገዢ ልታሳቢ ዋትሽም ኃጢአት ሳትሰሪ አስቀድሞ እርሱ ያውቃል፣ ስትበድይ መርምሮ ያውቃል። የዕዳ በደልሽም ደብዳቤ በፈቃዱ ተጽፏል፣ ስለ አንቺም ደግሞ ምስክር አይሻል፣ ስራሽም ይመሰክርብሻል። የዕዳ በደልሽም ደብዳቤ አንቺ ባፍሽ ታነቢዋለሽ፣ ከሰራሽ ሁሉ የሚሰወርልሽ የለም። ነፍሴ ሆይ የምትድኝበትን እኔ እነግርሻለሁ፣ ከዚህ ሁሉ ይልቅ ወደ ቅድስት ድንግል ጩሂ፣ እንዲህም በይ፦ የብርሃን እናት ሆይ በልጅሽ ፊት በደልኩ፣ ኃጢአቴን አሰሪልኝ። በኃጢአት የቆሰለውንም ስጋዬን ፈውሹ፣ የቆሰለውንም ሰውነቴን ለመዳሰስ እጅሽን ዘርጊ። ደዌ ስጋ ከሚሆን ኃጢአት እንድድን፣ ከኃጢአትም ደዌ ሁሉ ጤነኛ እንድሆን ስለዚህ አንቺን እሻለሁ። ከሲኦልም እኔን ለማዳን እንድትሻ አውቄ የቤትሽን ደጅ መታው። ሙሽራ ሆይ እንድገባ ክፈችልኝ። የሙሽርነት ቤትሽንም እንዳይ ድንኳንሽንም ዞርኩ፣ መስዋዕትንም ሰዋሁ። ነገር ግን ከሰቡት መንጎች የእንስሳ መስዋዕት የምሰዋልሽ አይደለም፣ ከአዝርትና ከአትክልቶ ፍሬ የምሰዋልሽ አይደለም፣ የምስጋና መስዋዕት እሰዋልሻለሁ እንጂ። ለልጅሽ ቸርነት ምስጋና አቀርባለሁ፣ ከከንፈሮችም ፍሬ ንጹሑን ቁርባን አሳርጋለሁ። እንዲህ ያለው መስዋዕት ለእግዚአብሔር ያማረ የተወደደ ነውና። ዳዊት በመዝሙሩ እንደተናገረ እንዲህ ሲል ለእግዚአብሔር የምስጋና መስዋዕት ሰዋ፣ ጸሎትንም ለልዑል ስጠው።
በመከራ ቀን ትጠራኛለህ፣ አድንህም አለ ታመሰግነኝም አለ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በአናብስ ጉድጓድ የወጣሽ ሙሽራ ከአናምርትም ተራሮች ከነገስታትም አዳራሽ የወጣሽ ቁመትሽ የሰሌን ዛፍ ነው። ቁመትሽ የሰሌን ዛፍ ነው። አንገትሽ ሰራተኛ እንደሰራ የወርቅ ዘንግ ነው። ዓይኖችሽ እንደ አጥቢያ ኮከብ፣ ጉንጮችሽ ከኢያሪኮ ባህር ዳር እንደተለቀመ መበባ ናቸው። ጥርሶችሽም በወተት የታጠቡ እንደ እንቁ ያበሩ ናቸው። ያነጋገርሽም ጣዕሙ እንደ ወይን እሸት ነው። የአፍሽም መዓዛ እንደ አፈው ሽታ ነው። የልብሶችሽም ሽታ የሽቱ እንጨት እንደታጠነ ነው። ሙሽራ ሆይ ሰውነትሽ ሁሉ ያማረ የተወደደ ነው። ምንም ነውር ነቀፋ የሌለብሽ መልክሽ ደም ግባትሽ ያምራል። ጡቶችሽም ግራ ቀኝ እንደሚነቁ እንደ ሁለቱ ምንጮች ናቸው። ከእርሳቸው ደግሞ ስጋ የለበሰውን ፍጥረት ሁሉ የሚመግብ ክርስቶስን ለማሳደር ድንግልና የወተት ይፈስ ነበር። እንዲህ ያለ ወሬ የሰማ ማን ነው? በቤተልሔምም እጹብ ድንቅ ወሬ ተሰማ። ያልታየታየ እጹብ ድንቅ ነገር በኤፍራታ ተደረገ። የማይገለጽም የተሰወረ ሚስጥር በገሊላ የተሰወረ ተገለጸ። ዘመኑ ያልተቆጠረለት ጥቂት ጥቂት እያለ አደገ። የእግዚአብሔር ልጅ ለራሱ አዲስ ልደትን አደረገ። እሳት በሴት ማህፀን ተወሰነ። በድንግል ብላቴና ሆድ ብሩህ መብረቅ ተቻለ። ከተወለደም በኋላ ማኅተመ ድንግልናን አልተለወጠም። ሦስቱን ደጅ ያልከፈተ የአብን ልጅ ጥበቡን አደንቃሉ። ያለመለወጥ በህቱም ድንግልና በመወለዱ የመቃብሩን ደጅ ሳይከፍት ተዘግቶ ሳለ ተነስቶ በመውጣቱ የቤቱን ደጅ ተዘግቶ ሳለ ደቀ መዛሙርቱ ተሰብስቦ ወዳሉበት ገባ፣ ሳይከፈት ወጣ። ስለዚህም ሶስት ደጆች ልቤ ያደነቀች ስለ ሁለቱ ምክንያት አገኘሁ። የመቃብሩን ደጅ የሚመስለው ነገር አለ። ብልጣሶር የተባለ ዳንኤል በአንበሶች ጉድጓድ ውስጥ በጣሉት ጊዜ ጉድጓዱ በታላቅ መዝጊያ ዘጉት። ዳንኤል በራብ እንደተጨነቀ ልዑል እግዚአብሔር ባየ ጊዜ መልአኩን ወደ ነቢዩ ዕንባቆም ላከ። በራሱ ጸጉር አንስቶ ተሸክሞ ወስዶ ዳንኤል ወዳለበት ጉድጓድ አገባው። ዳንኤልና ዕንባቆም እንጀራውን ንፍሮውን በልተው እግዚአብሔር ነው አመሰገኑ። ዕንባቆምም ደጁ ተዘግቶ ሳለ ወጣ። ስለ ቤቱም ደጅ የሚመስል ነገር አለ። በግብረ ሐዋርያት እንደተጻፈ የእግዚአብሔር መልአክ ከሰማይ ወርዶ የጴጥሮስን ከግዞቱ ቤት እንዳወጣው ተጽፏል። ጴጥሮስንም ካወጣው በኋላ ደጁ ተቆልፎ ዘበኞቹ በሁሉ ወገን ይጠብቁ ነበር። ለእነዚህ ለሁለቱ ደጆች ለቅዱሳን የተደረገውን ምክንያት አገኘው። ስለ ድንግልናሽ ደጅ እጠናለሁ፣ ግን ምክንያት አላገኘሁም። ሴት በድንግልና ወለደች ሲሉ አልሰማሁም። ከወለደችም በኋላ በድንግልና ነው የኖረች አላየሁም። ይህ ነገር ምን ይረቅ ምን ይጠልቅ? ለዚያ አንክሮ ይገባል። በሕያው እግዚአብሔር ጥበብ የተሰራው ይህ ሚስጥር እጹም ድንቅ ነው። ቅድመ ዓለም የተወለደው መወለድ ከብቻው አባት ነው፣ በኋለኛው ዘመን ደግሞ ከብቻው ቅድስት ድንግል ነው። የእግዚአብሔር ሥራ ምን ይረቅ ምን ይጠልቅ? የእስራኤልም ቅዱስ ጥበቡ እጅግ የረቀቀ ነው። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከአዜብም እስከ መስዕብ፣ ከምድር ዳር እስከ ምድር ዳር አየ። በምድር ላይ ወደሚኖሩት ሁሉ ላይ ተመለከተ። እንደ ያዕቆብ ያለ አላገኘም። እርሱንም መረጸው፣ ልቦናውም በእስራኤል ላይ አረፈ፣ ፍቅሩም ወደ ዳዊት ቤት ሆነ። እንደ ተጻፈ እንዲህ ሲል ያዕቆብ ለእግዚአብሔር ወገኖች እድል ፈንታ ጽዋ ተርታ ሆነ። ዳግመኛም ወደ ያዕቆብ ከተማ ተመለከተ። ከሮቤልም ነገድ ጀምሮ እስከ ቢንያም ነገድ ድረስ አየ። ልቦናውንም በይሁዳ ነገድ ላይ አረፈ፣ ፍቃዱንም ለዳዊት ቤት ሆነ። እንደ ተጻፈ እንዲህ ሲል የጽዮንን ተራራ የወደደ መቅደሱን ባሪያም ሠራ፣ ለዘላለምም በምድር ላይ ሠራት። ዳዊትንም ባሪያውን መረጸው፣ የዳዊትንም ቤት አይቶ ተመልክቶ እንግዲህ ቅድስት ድንግልን አገኛት። መልኳንም ወደደው፣ ለሔዋንም መረጸ፣ መዓዛዋንም ፈቀደ። ከአዳምም ወገኖች ሁሉ ይልቅ አማረችው፣ ደስ አሰኘችው። ዳዊት በመዝሙሩ እንደተናገረ እንዲህ ሲል ልጄ ሆይ ስሚ፣ ጆሮሽንም ዘንበል አድርገሽ አድምጪ። ወገኖችሽን የአባትሽን ቤተርሽ ንጉሥ መልክሽን ደም ግባትሽን ወዷልና የሁሉ ጌታ ከኪሩቤል ጋር ወንድማማች ሊሆን ሱራፌልንም ሊመስላቸው ለትጉሃን የሰማይ መላእክትን ቤዛ ሊሆን እሳታውያንንም ሊሳተፋቸው አልወደደም፣ መሬታውያንን ሊመስላቸው ወደደ እንጂ። ጳውሎስ እንደተናገረ እንዲህ ሲል መላእክትን የተቀበለ አይደለም፣ የአብርሃምን ዘር ከፍ ከፍ አደረገ እንጂ ወንድሞቹንም ሊመስላቸው ወደደ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ምን ያህል ክብር ተሰጠሽ! የያዕቆብ ልጅ ምን ያህል ጸጋ ተቀበልሽ! የእስራኤል ልጅ ሆይ ምን ያህልስ ምስጋና ከበበሽ! የይሁዳ ልጅ ሆይ ምን ያህል ባለሟልነትን አገኘሽ! እነሆ ከኪሩቤል ትበልጫለሽ፣ ከሱራፌልም ከፍ ከፍ ትያለሽ። ከትጉሃን የሰማይ መላእክትም ሁሉ በማዕረግ አንቺ ትበልጫለሽ። የድንግልናሽን ምስጋና ለዘውትር አይፈጸምም። በዓለም ሁሉ ትመሰገኛለሽ፣ በየዘመኑ ሁሉ ትወደሻለሽ። በየጊዜው ንጽሕት ነሽ፣ በየሰዓቱ ማደፍ ጉድፍ የለብሽም። በየስፍራ ሁሉ ቅድስት ነሽ፣ የአንደበቱ ሁሉ ብሩክት ነሽ።
ከላይሽም የሚያምር የለም፣ የንጋትም ውጋጋንም ቢሆን ከቁመትሽም የሚያምር የለም። ሰሌንም ቢሆን የሊባኖስ ዛፍም ቢሆን ከጥርሶችሽ የሚነጣ የለም። ወተትም ቢሆን በረድም ቢሆን ከዓይንሽ ጸዳል የሚበራ የለም። በሰማይ ፊት ለፊት የሚያበራ የወርቅ ዘውድም ቢሆን ከአፍንጫሽም እጹብ የሚሸት የለም። ከልብስሽም ሽታ የሚበልጥ የለም። ከልቤንም ቢሆን ሀልክሶም ቢሆን አስጰዳቶስም ናርዱም ቢሆን ዋጋው የበዛ ሌላም ሽቱ ቢሆን ሰውነትሽ ሁሉ ያማረ የተወደደ ነው። በመንፈስ ቅዱስ ኃይል የተጋረደ ነው። ገላግልቶቿን በክንፎቿ የምትታቀፍ ንጽሕት ርግብ ሆይ ክብርሽን፣ ገናናነትሽን እንናገር ዘንድ ፍቅርሽ ያነቃኛል። ወለላውን ማር ለመቅዳት ለምን ሰንፋለሁ? ለሚበላውስ የጣፈጠ ነው። ወተቱንስ ለመቅዳት ለምን ሰንፋለሁ? ለሚጠጣው ያማረ የተወደደ ነውና የትንቢቱን አበባ ለማሽተት ለምን ሰንፋለሁ? የመዓዛው ሽታ ላፍቄ ያማረ ነውና የሃይማኖቱ ሽቶ ለማጣፈጥ ለምን ሰንፋለሁ? እርሱን በመንካት እጆች ይሻትታሉና። የቅድስት ድንግል በዕብራይስጥ ማርያም የተባለችውን የማርያምን አምላክን የወለደችውን የእርሷን ምስጋና ለመናገር ለምን ሰንፋለሁ? ምስጋናዋ ከማር ወለላ ይጥማልና ከወተትም ያማረ የተወደደ ነውና ከአበባም ሁሉ ያምራል፣ ከጣፈጠም ሽቱ ይሸታል። ጻዕዳ ርግብ ሆይ ምስጋናሽን እናገራለሁ፣ ወደ ልጅሽም እጮኋለሁ። እንዲህ ስል አፌን ምስጋናህን ምላ ምስጋናህን እንዳመሰግን የወለደችህንም ንጽሕት ድንግል ምስጋና እንድናገር የልጅሽን መንፈስ ተመልቼ የድንግልናሽን ምስጋና መሰንቆ እመታለሁ። የተፈራሽ ድንግል ሆይ ልዕልናሽን አደንቃለሁ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ የወርቅ ዘርፍ ባለው መጎናጸፊያ የተጎናጸፍሽ ንግሥት ሆይ ላንቺ ይገዛለሁ። ሲሂንና ሜያ ሰሌሆት በውስጧ የተጨመረባት ሙዳይ ሆይ ይገዛልሻለሁ። እውነተኛ ፀሐይን የወለድሽ የአማልክት አምላክ እናት ሆይ ይገዛልሻለሁ። በጥጃ የምትመሰል በፋራን ተራራ እርሷን የትንቢት መፍሰሻ ናት። የእርሷ ምሳሌ ድንግል ሆይ አንቺን አገለግላለሁ። መላእክት በውስጧ የሚያገለግሉባት የመለኮት ማደሪያ ጽርሐራም ሆይ ይገዛልሻለሁ። በወርቅ መሰረት ላይ የተመሰረተች በህንደኬ ድንጋይ የታነጸች በሶፎርና በአጶርጊዮን እንቁ ድንጋይ የተጌጸች ደጆቿን በአስራ ሁለቱ አራቆ የተጸፈጸፈላት አስራ ሁለቱ ሐዋርያትን በደጇ የቆሙባት ሰማያዊት ኢየሩሳሌም ሆይ ላንቺ ይገዛለሁ። የባቢሎን አውራጃ በሚሆን በኮበር ወንዝ ሕዝቅኤል ያያት የብርሃን ሰረገላ ሆይ ይገዛልሻለሁ። ንጉሥ አዝያን በሞተ ዓመት ነቢዩ ኢሳያስ ያያት ረጅም መንበር ሆይ ይገዛልሻለሁ። የምሕረት መቅጃ የወርቅ መጥለቂያ ሆይ እገዛልሻል። ጸጋ ክብርን የተመላሽ ድንግል ሆይ ምስጋና የተመላሽ ድንግል ሆይ እገዛልሻለሁ። ሀብትን ባለጸግነትን የተመላሽ ድንግል ሆይ ላንቺ እገዛለሁ። ከእግርሽን በታች ሰግዳለሁ። የልቤንም ቀፈት ላንቺ አዘነብላለሁ። ራሴን ላንቺ አዋርዳለሁ። ኃጢአቴን ለመክሰስ በፊትሽ እቆማለሁ። የዕዳ በደሌን ደብዳቤ በፊትሽ አነባለሁ። በልጅሽም ዘንድ ራሴን አጠላለሁ። አጣላለሁ የኃጢአቴ ሕንፃ ቁመቱ እስከ አርያም ደረሰ፣ የበደሌ ስፋቱም እስከ ዓለም ዳርቻ ነው። ድንግል ሆይ የኃጢአቴን አጽር ቅጥር ታፈርሽልኝ ዘንድ እታመንሻለሁ። ድንግል ሆይ የዕዳ በደሌንም ደብዳቤ በእጅሽ ትቀጁ ዘንድ እታመንሻለሁ። ድንግል ሆይ በንጽህና ውሃ ሰውነቴን ታጽቢኝ ዘንድ እታመንሻለሁ። ድንግል ሆይ በመከራዬና በጭንቀቴ ጊዜ እንዳትጥይኝ ድንግል ሆይ እታመንሻለሁ። ለጸላቶች አሳልፈሽ እንዳትሰጪኝ በጸላቶች እጅ እንዳትጥይኝ ድንግል እታመንሻለሁ። የሚጥለኝን እንድትይ የሚቃረንኝን እንድትቃረኝ ድንግል ሆይ እታመንሻለሁ። የሚበረታታብኝን ልምሾ ታደርጊው ዘንድ የሚቃወመኝን ትቃወሚው ዘንድ ድንግል ሆይ እታመንሻለሁ። ስወጣ ስገባም እንድትከተይኝ ስቀመጥ ስነሳም እንድትጠብቂኝ ጠንካራይቱ አምባ መጠጊያ አንቺን የታመንሽቱን ጋሻ እታመንሻለሁ። አንቺን ተጠጋሁ፣ ነፍሴንም በፊትሽ እጥላለሁ። አንቺን ተጠጋሁ፣ ራሴንም በእጅሽ ሰጠሁ፣ ከንፈሮቼንም ለምስጋናሽ መሳሪያ አደረግሁ። የሚቃረንኝን ጸላቴ እንዳያገኘኝ የሴጣንን ፈረሶች ሰረገሎች እንዳይደርስብኝ አንቺን ተጠጋሁ። በአንቺም አመንኩ፣ ከመስቴማ ሰራዊት ከመከበብ ከርኩሳ መናፍስት ወጥመድ እንድድን አንቺን ተጠጋሁ። የመላእክተ ጽልመት ፍላጻ እንዳይነድፈኝ ከአመፀኞቹም ጦር እንድድን ልዩ ከሆነ ሰይፍም እንድድን አንቺን ተጠጋሁ። የጽድቅንም መንገድ ከሚቃወሙ ሰዎች ወጥመድ እንድድን አንቺን ተጠጋሁ። አንቺን አመንኩ፣ እኔን አገልጋይሽና አድኚኝ። ወስብሐት ለእግዚአብሔር። አነሳስቶ ላስጀምርን አስጀምሮ ላስጨረሰ ለእግዚአብሔር ፍጹም ምስጋና ይገባል። ከአርጋኖ ኗ ከእመቤታችን ምስጋና የምትገኝ ረድኤት በረከት ሀገራችን ኢትዮጵያ ቅድስት ቤተ ክርስቲያናችን ኦርቶዶክስ ተዋሕዶ መላውን ሕዝበ ክርስቲያን በቸርነቱ በረድኤቱ ይጠብቅ። የእመቤታችን ረድኤት በረከት
ጎብኛት። እሱም የቸርነት ስራውን ይስራል። ስሟ በሰማይ በምድር በምሕረት በማጽ የሰለጠነ ወላዲተ አምላክ ከበዓሏ ረድኤት በረከት ታሳትፈን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፍቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀድግ ለነ አበሳነ ወጌጋየነ ከመ ንሕንኒ ንኅድግ ለዘአበሳ ለነ ኢታብአነ እግዚኦ ውስተ መንሱት አለ አድኅነነ ወባህላነ እምኩሉ እኩይ እስመ ዚአኪ የቲ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ወእግዝእትነ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመእግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምንእስቲ ወብሩክ ፍሬ ከርስኪ ተፈሥሒ ፍስት ሆ ብልዕተ ጸጋ እግዚአብሔር ምስልኪ ሳሊ ወጸልይ ሀበ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይሥረይ ለነ ኃጣውኢነ አሜን። መንግሥተ ሥላሴ ዘላለም ናት።